አባይ ቲቪ የኢትዮጵያ ምርት አርዕስተ ዜና። የክልልነት ጥያቄውን ለፌዴሬሽን ምክር ቤት ያስገባው የጉራጌ ዞን በስሩ ያሉ ወረዳዎችን ተቃራኒ አቋም አጣጣለ። ባልድራስ የቀድሞውን የፓርቲውን ፕሬዝዳንት አቶ እስክንድር ነጋ የት እንዳሉ እንደማያውቅ ገለጸ። ዶክተር ደብረጽዮን ገብረ ሚካኤል ትግራይ ውስጥ በትጥቅ ትግል የማይሳተፉ ትግራዋይ መኖር እንደሌለባቸው አሳሰቡ። ጤና ይስጥልን እንደምናምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞን ሐሴ 9 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። የክልልነት ጥያቄውን ለፌዴሬሽን ምክር ቤት ያስገባው የጉራጌ ዞን በስሩ ያሉ ወረዳዎችን ተቃራኒ አቋም አጣጣለ። የዞኑ ምክር ቤት አፈ ጉባኤ ከሌሎች የዞኑ ምክር ቤት አመራሮች ጋር በመሆን ዛሬ በሰጡት መግለጫ በወረዳ ደረጃ ጉባኤ ማካሄድ ህጋዊ መሰረት የለውም ብለዋል። በዛሬው መግለጫ ከሰጡት የዞኑ ምክር ቤት አመራሮች ውስጥ የምክር ቤቱ አፈ ጉባኤ አርሺያ አህመድ ይገኙበታል። ዳሩ ሰላም ተሾመ ተጨማሪ አላት። የጉራጌ ዞን ምክር ቤት ከክልል አደረጃጀት ጋር በተያያዘ ያሳለፈውን ውሳኔ ለፌዴሬሽን ምክር ቤት ማስገባቱን የዞኑ ምክር ቤት አፈ ጉባኤ አርሺያ አህመድ አስታውቀዋል። የዞኑ ምክር ቤት አፈ ጉባኤ ከሌሎች የዞኑ ምክር ቤት አመራሮች ጋር በመሆን ዛሬ በሰጡት መግለጫ በጉራጌ ዞን የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር ቅዳሜ ዕለት ባካሄዱት ጉባኤ የዞኑን ውሳኔ በመቃወም የክላስተር አደረጃጀትን በመደገፍ ያሳለፉት ውሳኔ ህጋዊ መሰረት የለውም ብለዋል። የምስቃንና ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ማዕከሉን ቡታጅራ እያደረገ አዲስ ዞን ለመመስረት የወሰኑ ሲሆን የማረቆና ቀቤና ወረዳዎች ደግሞ ወደ ልዩ ወረዳነት ለማደግ ውሳኔ ማሳለፋቸው ይታወሳል። ይሁን እንጂ በዛሬው መግለጫ አፈ ጉባኤ አርሺያ አህመድ በወረዳ ደረጃ ጉባኤ ማካሄድ ህጋዊ መሰረት የለውም በሚል የወረዳዎቹን አካሄድ አጣጥለዋል። ህግ አግባብ የሚመለከተው አካል የራሱ ማብራሪያ ሊሰጥበት ይችላል። እኛ ግን አጠቃላይ በህገ መንግስቱ የተቋቋመው የጉራጌ ዞን ምክር ቤት በክልሉ ካሉ ዞኖች አንዱ ነው። ይሄ የዞን ምክር ቤት የሶስት ብሔረሰብ መቀመጫ አለው። በዋናነት የጉራጌ፣ የቀቤና፣ የማረቆ ሶስቱ ብሔረሰቦች መቀመጫ አለው። ከዚህ አንጻር ሶስቱም ብሔር በጉባኤ ተገኝተው ምልአተ ጉባኤው በተሟላ ሁኔታ ነው ጉባኤ ያደረግነው። የክልል አደረጃጀት ጥያቄ ምላሽ ደግሞ መንግስት ያቀረበው ምክረ ሀሳብ በዞን ምክር ቤት ልዩ ወረዳ ያላቸው በልዩ ወረዳ ምክር ቤት ላይ የውሳኔ ምክረ ሀሳቡ ላይ ውይይት እንዲካሄድ ነው የቀረበው። በአጀንዳ ይዘን የሁሉም አካባቢ ተወካይ በተገኘበት ነው ጉባኤ ያደረግነው። እኔ ከዛ ውጭ እየተካሄዱ ያሉ ጉባኤዎች ላይ ትንሽ አስተያየት መስጠቱ እንደኔ ይቸገራለሁ። የሚመለከተው አካል አለ ራሱ ከህግ አንጻር ሄደውበት ጉባኤ የሆኑ ያሉ ጉባኤዎች ላይ መልስ መስጠት ይችላል ማለት ነው። በጉራጌ ዞን ምክር ቤት የህግ ፍትህ መልካም አስተዳደር ቋሚ ኮሚቴ ሰብሳቢ ሄሪያ ወርቁ በበኩላቸው በወረዳ ደረጃ ጉባኤ ማድረግ የህግ ተጠያቂነት የሚያስከትል ስለመሆኑ እየተናገሩም ሲሆን ወረዳዎቹ አካሄዳቸውን ለዞን ምክር ቤት ያሳወቁበት መንገድ እንደሌለ አብራርተዋል። ያው በምስራቁ በኩል ያሉ አካላት ጉባኤ አካሂደዋል የሚል ነገር ነበር ሲነሳ የነበረው። እኛ ያው ዛሬ ላይ ወክለን የመጣ ነው የጉራጌ ዞን ምክር ቤት ነው። የጉራጌ ዞን ምክር ቤት ያው 8 ከተማ አስተዳደር አሁን ባለንበት 16 የገጠር ወረዳ 24 መዋቅር ነው ያለው። ስለዚህ 24ቱ መዋቅር እኩል እያየን እየተወያየን ተግባር እየፈጸምን መተናል። እስከዚህ ድረስ በቅርቡ በተደረገው ጉባኤ ያው የመንግስት ምክረ ሀሳብ ላይ ውይይት አድርገን ምክረ ሀሳቡ በሁለት ሶስተኛ የመጣው ምክረ ሀሳብ ቅድም ሲገለጽ እንደነበረው በሁለት ሶስተኛ ድምፅ ወይም የአጠቃላይ የምክረ ሀሳቡ የቀረበው ምክረ ሀሳብ ተቀባይነት የሚኖረው ወይም ማለፍ የሚችለው
ሁለት ሶስተኛ የድጋፍ ድምጽ ሲያገኝ ነው። ይሄንን ደግሞ ማማላት ስላልቻለ ውጥቀት የተደረገበት ሁኔታን ተከትሎ በተለያዩ አካባቢዎች ያሉ ወረዳዎች አካባቢ ምናያቸው ነገሮች አሉ። እነዛ ሊከሰቱ የሚችሉ ክስተቶች ናቸው። ግን በእኛ ደረጃ ደግሞ ፎርማል አድርገን የዞን ምክር ቤቱ ፈቅዶ ይሄ ነገር እንዲካሄድ የተከለበት አግባብም የለም። ለዞን ምክር ቤትም ምንም አይነት መረጃ የቀረበበት ሁኔታ ስለሌለ ከነሱ ጋር ተያይዞ አሁን ላይ በሚዲያ መንገርጸው መግለጫ ምንም አይነት ነገር አይኖርም። በአሁን ወቅት የጉራጌ ዞን ጉራጌ ለብቻው ክልል እንዲሆን ለፌዴሬሽን ምክር ቤት ጥያቄ በማስገባት ምላሹን እየተጠባበቀ ሲሆን ጉዳዩ በልዩ ሁኔታ ለሳምንታት አነጋጋሪ ሆኖ ሊቀጥል ይችላል። ባልድራስ የቀድሞ የፓርቲው ፕሬዝዳንት አቶ እስክንድር ነጋ የት እንዳሉ እንደማያውቅ ገለጸ። የባልድራስ ለእውነተኛና ዴሞክራሲ ፓርቲ በዛሬው ዕለት በሰጠው ጋዜጣዊ መግለጫ አቶ እስክንድር ነጋ የመታፈን አደጋ ደርሶባቸዋል የሚል እምነት እንደሌላቸው ገልጾ አሁንም ቢሆን የት እንዳሉ እንደማያውቅ ገልጿል። ፓርቲው በመግለጫው አክሎም የአዲስ አበባ ወሰን በኦሮሚያ ክልል መንግስት መገፋትና መሰልቀጥ እየደረሰበት ነው ብሎ ስለሆነም የአዲስ አበባ ህዝብ ሊታገል ይገባል ሲል አሳስቧል። ካሰኝር ጋር የባልድራስን መግለጫ ተከታትሎታል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ መስራችና ፕሬዝዳንት የነበሩት አቶ እስክንድር ነጋ በመንግስት ጫና ምክንያት ከፓርቲው መሪነትና አባልነት የለቀቀው ሲሉ ለፓርቲው በጻፉት ደብዳቤ መግለጻቸው መነጋገሪያ ሆኖ ሰንብቷል። ይህን ተከትሎም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ሰኞ ነሐሴ 9 2014 ዓ.ም ተመረተ በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ እንዳስታወቀው አቶ እስክንድር ነጋ የፓርቲውና የሀገር ባለውለታ ናቸው ሲል ገልጿቸዋል። የባልደራስ ምክትል ፕሬዝዳንት አቶ አማሃ ዳኘው አቶ እስክንድር ነጋ ስላሉበት ሁኔታ ባብራሩበት ጽሑፋቸው እንደገለጹት ፓርቲው ባልደራስ አቶ እስክንድር የመታፈን አደጋ ደርሶባቸዋል ብሎ እንደማያምን ገልጸው ይሁን እንጂ አሁንም ቢሆን የት እንዳሉ እንደማያውቁ ተናግረዋል። የመታፈን አደጋ እንዳልደረሰበት ገመትንኛ በእኛ በኩል የነበረው ግምት አንዱ በዚህ ምክንያት ነው። እንደዚህ ከሆነ ከዛሬ ነገ ያለበትን ሁኔታ ይገልጽልን ይሆናል በሚል ተስፋ እኛ ምንም ለማለት የምንችልበት ሁኔታ ላይ አልነበርንም። በፓርቲው ውስጥ በአሁኑ ጊዜ ተከስቶ ያለው መለስተኛ ለመግባባት በብዙ ፓርቲዎች ውስጥ ህይወት የሚከሰት አይነት ውዝግብ ሲሆን ብዙ ሊጋነን የሚገባው አይደለም። በፓርቲ መሪያችን የተቋቋመው ድርጅት በአሁኑ ጊዜ ተቋማዊ ቅርጽ እየያዘ በመሆኑ ውዝግቡ የፓርቲውን ህገ ደንብ መሰረት ባደረገ መልኩ በሰለጠነ መንገድ በፓርቲው አግባብነት ባላቸው አካላት ውይይትና ውሳኔ የሚፈታ ነው የሚሆነው። ፓርቲው በመግለጫው አክሎም የአዲስ አበባ ወሰን በኦሮሚያ ክልላዊ መንግስት መገፋትና መሰልቀጥ እየደረሰበት ነው ብሎ በመሆኑም የአዲስ አበባ ህዝብ ሊታገለው ይገባል ሲል ማሳስቧል። አያይዞም የባልደራስ ለእውነተኛ ዲሞክራሲ ፓርቲ የቀጣይ ትኩረቱ የፓርቲው ፖለቲካና አደረጃጀት ስራ መሆኑን በመግለጽ ከዚህ በኋላ በሚከተለው የትግል አቅጣጫ የፖለቲካ የማህበረሰብ አንቂነት ወይንም አክቲቪዝም ላይ እንደማያተኩር በመግለጫው አንስቷል። አሁን በቅርቡ በጠቅላይ ሚኒስትር አብይ አህመድ በሚመራው ፌዴራል መንግስት በአቶ ሽመልስ አብዲሳ በሚመራው የኦሮሚያ መንግስት እና በወይዘሮ አዳነች አበቤ በሚመራው የአዲስ አበባ መስተዳድር ስምምነት እነዚህ 30 ወረዳዎች በከፊል ወይም በሙሉ ከአዲስ አበባ ተወስደው ወደ ኦሮሚያ እንዲካለሉ መደረጉን ያው በይፋ ሁላችሁ የምታውቁት ነው። ብልጽግና መንግስትን በአፋዊ አቀራረብ ሳይሆን ተግባራዊ ክንውን አብዛኛው ኢትዮጵያ ህዝብም ሆነ በተለይ የአዲስ አበባ ህዝብ በሚገባ እየተገነዘበ እንደመጣ ይታመናል። በመሆኑም የአዲስ አበባ ህዝብ የፖለቲካ መብቱና የኢኮኖሚ ጥቅሙ እየተጎዳ ስለመሆኑ የፖለቲካ አንቂ የሚፈልግ አይደለም። የኑሮ መክበድ እና የፖለቲካው መዝቀጥ በተጨባጭ አንቅቶታል። በመሆኑም ከዚህ በኋላ የፓርቲያችን የወደፊት የትግል አቅጣጫ ከፖለቲካል አክቲቪዝም ወይም በፖለቲካ አንቂነት ላይ የሚያተኩር ሳይሆን የፓርቲ የፖለቲካ አደረጃጀትን ወይም የፓርቲ የፖለቲካና የአደረጃጀት ስራ ላይ የሚያተኩር ይሆናል። ከዚህም በተጨማሪ የፓርቲያችን የወደፊት አቅጣጫ የኢትዮጵያ የፖለቲካና የኢኮኖሚ ቀውስ ሊፈቱ የሚችሉበትን የፖሊሲ አማራጮችን በማመንጨትና የመነጭቱንም ቢሆን እንደገና በመገምገም ወደ ህዝብ ሰርጸው ሊገቡ የሚችሉበትን መደላደል በማመቻቸት ላይ የሚያተኩር ይሆናል።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁን አውደ ዜናችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን እንደሚከተል ያጋራናል። ተመራቂ ተማሪዎችን የመውጫ ፈተና ለመፈተን የቀረበው መመሪያ ጸደቀ። የከፍተኛ ትምህርትን አገራዊ ቅድመ ምረቃ የመውጫ ፈተናን በአግባቡ ለመምራትና ለማስተዳደር የተዘጋጀው የከፍተኛ ትምህርት የመውጫ ፈተና ማስፈጸሚያ መመሪያ ጸድቋል። መመሪያው በፍትህ ሚኒስቴር ተመዝግቦና ጸድቆ ለትግበራም ይፋ ሆኗል። በመውጫ ፈተና ዝግጅቱ ሊካተቱ ስለሚገባቸው አገራዊ ዝቅተኛ የትምህርት ብቃት መመዘኛዎችን፣ የሙያ ስነ ምግባር ደንቦችና ተቋማት ሊከተሏቸው የሚገቡ የአሰራር ስነ ስርዓቶችንም አካቷል። መመሪያው የትምህርት ጥራቱን ለማስጠበቅና ሀገሪቱ የምትፈልገውን የሰለጠነ የሰው ኃይል ለማፍራት ከሚደረጉ ማስፈጸሚያ ስልቶች አንዱ ነው። በመመሪያው የዝግጅት ሂደት ውስጥ በስርዓተ ትምህርትና ፈተና ዝግጅት ከፍተኛ ልምድ ያካበቱ የከፍተኛ ትምህርት ተቋማት ምሁራን፣ የሙያ ማህበራት ተወካዮች እንዲሁም ሌሎች ባለድርሻ አካላት አስፈላጊውን ግብዓት ሰጥተውበታል። ይህ የመውጫ ፈተና ከዚህ ቀደም ለህግ ተመራቂ ተማሪዎች ብቻ ሲሰጥ መቆየቱ ይታወቃል። አሁን የጸደቀው መመሪያ ከሚቀጥለው የትምህርት ዘመን ጀምሮ ተግባራዊ እንዲሆን ለሁሉም የከፍተኛ ትምህርት ተቋማት ተልኳል። አቶ አሻርሊ ሐሰን በህገወጥ የወርቅ አዘዋዋሪዎች ላይ እርምጃ እንደሚወሰድ አስታወቁ። የቤሻንጉል ጉሙዝ ክልል የማዕድን ግብረ ኃይል ከወርቅ ማዕድን ምርት ጋር በተያያዘ በህገወጥ መንገድ ሲያዘዋውሩ በተገኙ አካላት ላይ እርምጃ እንደሚወስድ አስጠንቅቋል። የሚመረተውን የወርቅ መጠን ለማሳደግ ባለድርሻ አካላት ትኩረት ሰጥተው መስራት አለባቸው ያሉት የክልሉ ርዕሰ መስተዳድር አቶ አሻርሊ ሐሰን የሚመረተውን ወርቅ በህጋዊ መንገድ ለብሔራዊ ባንክ እንዲገባ በማድረግ ረገድም ከፍተኛ ጥንቃቄ ማድረግ እንደሚገባ አስገንዝበዋል። ወርቅ እንደ ኢትዮጵያ ላሉ ሀገራት ከነዳ ወዳጅ ያልተናነሰ የገቢ ምንጭ መሆኑን ጠቁመው በህገ ወጥ መንገድ የሚያዘዋውሩ አካላት በሀገር ኢኮኖሚ ላይ ከፍተኛ በደል እየፈጸሙ እንደሆነ ተገንዝበው ከዚህ ድርጊታቸው እንዲቆጠቡ ማሳሰባቸውን የቤሻንጉል ጉሙዝ ክልል መንግስት የርዕሰ መስተዳድርና ካቢኔ ጉዳዮች ጽህፈት ቤት ገልጿል። በሰመራ ሎጊያ ከተማ ጎርፍ ባስከተለው አደጋ የሶስት ሰዎች ህይወት አለፈ። በአፋር ክልል ሰመራ ሎጊያ ከተማ ጎርፍ ባስከተለው አደጋ የሶስት ሰዎች ህይወት ማለፉን ፖሊስ አስታወቀ። የከተማ አስተዳደሩ ፖሊስ መምሪያ አዛዥ ኮማንደር ቢሊኢ አህመድ እንደገለጹት አደጋው የደረሰው ትናንት ከቀኑ 10 ሰዓት ጀምሮ የሎጊያ ወንዝ ከመጠን በላይ ሞልቶ አካባቢውን በማጥለቅለቁ ነው ብለዋል። ይህንን ተከትሎ በመንገዱ ላይ የተጥለቀለቀውን የጎርፍ ውሃ በእግራቸው ለማቋረጥ የሞከሩ የሶስት ሰዎች ህይወት ማለፉን ኮማንደር ቢሊኢ አስታውቀዋል። ይህ በእንዲህ እንዳለ የክረምት ወቅት ከጀመረ በኋላ ባለው ጊዜ ሱዳን ውስጥ ከ50 በላይ ሰዎች በከባድ ዝናብ ጎርፍ ሳቢያ ህይወታቸውን ያጡ ሲሆን 136,000 የሚደርሱ ሰዎች ለችግር መዳረጋቸውን መንግስትና የእርዳታ ተቋማት አስታውቀዋል። በተጨማሪም ጎርፉ በ12 የአገሪቱ ግዛቶች ውስጥ 8,900 የሚሆኑ ቤቶችን ያወደመ ሲሆን በሌሎች 20,600 ቤቶች ላይ ደግሞ ጉዳት አድርሷል። በተጨማሪም በመቶዎች የሚቆጠሩ ከብቶች በጎርፍ ሲወሰዱ ወደ 20 ስኩዌር ኪሎ ሜትር የሚጠጋ የእርሻ መሬት ጉዳት ደርሶበታል። ኢትዮጵያ ለውጭ ገበያ ያቀረበችው ስጋ 22,699 ቶን ብቻ መሆኑ ተገለጸ። በቀንድ ከብት ብዛት አምስተኛ ደረጃ ላይ የምትገኘው ኢትዮጵያ ለውጭ ያቀረበችው ስጋ 22,699 ቶን ብቻ እንደሆነና በዚህም 119 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ ገልጸዋል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የዘንድሮ 40% ብልጫ ቢያሳይም ሀገሪቱ ካላት አቅም በጣም ዝቅተኛ እንደሆነ ነው ዳይሬክተሩ የገለጹት። ለዚህ ደግሞ ዋነኛው ምክንያት ቄራዎች ካላቸው የማምረት አቅም የሚጠቀሙት ከ30% በታች መሆን፣ የእንስሳት ኮንትሮባንድ፣ የበሽታ ቁጥር ኳራንቲን፣ የምርት ጥራት ቁጥጥር አለመኖሩ፣ ያለውን ሀብት የሚመጥን ውጤት ላለመገኘቱ ምክንያት መሆናቸውን አብራርተዋል። ኢትዮጵያ በቀንድ ከብት ብዛት ከዓለማችን አምስተኛ ደረጃ ላይ እንዲሁም ከአፍሪካ አንደኛ ደረጃ ላይ ትገኛለች። ዶክተር ደብረ ጽዮን ትግራይ ውስጥ በትጥቅ ትግል የማይሳተፍ ትግራዋይ መኖር እንደሌለበት አሳሰቡ። ከመቀሌ ከተማ ነዋሪዎች ጋር ስብሰባ ያደረጉት የህወሓቱ ሊቀመንበር ዶክተር ደብረ ጽዮን ገብረ ሚካኤል መታገል እየቻሉ ያልታገሉ ሰዎች ትግራይ ውስጥ ቦታ የላቸውም ሲሉ የጦርነት ቅስቀሳ አድርገዋል። የድርድር ሀሳቦች እየተሰነዘሩበት ባለው በዚህ ወቅት የህወሓቱ መሪ ይህንን ቅስቀሳ ማድረጋቸው አነጋጋሪ ሆኗል። ሐሰን አራጋው ዝርዝሩን ይዟል።
ትግራይን በተመለከተ ባለፉት ሳምንታት መገናኛ ብዙሃን ያጥለቀለቁት የድርድርና ሰላማዊ መንገድ አማራጭ ዘገባዎች አሁንም በተለያየ አውድ የቀጠሉ ቢሆንም በህወሓት በኩል አሁንም የጦርነት ዝግጅቶች እንዳሉ የሚጠቁ መረጃዎች እየወጡ ይገኛሉ። የድርድር ሀሳብን እስከ መጨረሻው እንደሚገፋበትና ከህወሓት ጋር በየትኛውም ጊዜና ቦታ ለመደራደር ዝግጁ መሆኑን የሚገልጸው የፌዴራል መንግስትም ቢሆን የህወሓት ኃይል አሁንም ለጦርነት ዝግጅት እያደረገ መሆኑን በመግለጽ ቡድኑ ለሰላማዊ ድርድሩ እንቅፋት እየሆነ መሆኑን ሲያመለክት ይደመጣል። የህወሓት ቃል አቀባይ ጌታቸው ረዳ ባለፈው ሳምንት በሰጡት መግለጫ መንግስት ድርድር ፈልጋለሁ እያለ ለጦርነት ዝግጅት ጊዜ እየገዛ መሆኑን እንደሚጠረጥሩ አስታውቀው ነበር። በዚሁ መሀልም ከመቀሌ ከተማ ነዋሪዎች ጋር ስብሰባ ያካሄዱት የህወሓት ሊቀመንበርና ትግራይን እየመራ ያለው ኃይል ዋና ሰው ዶክተር ደብረጽዮን ገብረ ሚካኤል ህዝቡ አሁንም ለትጥቅ ትግል ዝግጁ መሆን እንዳለበት ሲያሳስቡ ተደምጠዋል። የቡድኑ መሪ ከእንግዲህ ትግራይ ታጥቀው ለታገሉት ብቻ ነው የምትሆነው፣ መታገል እየቻሉ ያልታገሉ ሰዎች ትግራይ ውስጥ ቦታ የላቸውም አይኖራቸውምም፣ ወደፊት እነዚህ ያልታገሉ ሰዎች የሚጎድላቸው ነገር ይኖራል ሲሉ ነው የተናገሩት። ሊቀመንበሩ አክለውም ያልታገሉ ሰዎች ከታገሉ ሰዎች ጋር እኩል መብት አይኖራቸውም፣ አሁን ስርዓት ወይም ህግ እያወጣን ነው፣ ያልታገሉ ሰዎች ለዘላለሙ ጎደሎ ሆነው ይኖራሉ ሲሉ ትግል ሲሉ ለጠሩት ጦርነት ቅስቀሳ አድርገዋል። በስብሰባው ላይ የመቀሌ ከተማ አስተዳደር ተወካይ እንደሆኑ የተገለጹት ግለሰብ ባቀረቡት የአፈጻጸም ሪፖርት ደግሞ ስለ ህገወጥ መሳሪያ ዝውውር አብራርተዋል። 4 ህገወጥ የጦር መሳሪያ ደላሎች ይዘውት ከነበረው 32 ሲሞኖቭ መሳሪያ ጋር በቁጥጥር ስር ውለን አስረናቸዋል ያሉት ሪፖርት አቅራቢው እነዚህ ሰዎች ከዚህ በፊት ታስረው የነበሩ ቢሆንም ሀሰተኛና የተጭበረበረ የድጋፍ ማስረጃ ቀርበው እንዲፈቱ ተደርገው ነበር። በወቅቱ 52 ሲሞኖቭ መሳሪያ፣ 3 ክላሽና በ10 ሺዎች የሚቆጠሩ የክላሽና የብሬን ጥይቶች ተይዞባቸው ነበር ሲሉ ተናግረዋል። በመቀሌ ከተማም በሁለት ክፍለ ከተማዎች ብቻ በተደረገ ፍተሻ ተገኙ ስለተባሉት የጦር መሳሪያዎች ሪፖርት አቅራቢው ማብራሪያ ሰጥተዋል። በትግራይ ለበርካታ ወራት የተቋረጡ የመብራት፣ የስልክ፣ የባንክና የመሳሰሉ ማህበራዊ አገልግሎቶች እንዲጀምሩ የአሜሪካና የአውሮፓ ዲፕሎማቶች ትግራይ ሄደው ጉብኝት ባደረጉበት ወቅት ማሳሰባቸው የሚታወስ ሲሆን አሁን ላይ ስለ ጉዳዩ በተጨባጭ ምን እየተደረገ እንደሆነ ማወቅ አልተቻለም። ይህ በእንዲህ እንዳለ በየቀኑ ወደ ራያ ቆቦ ከተማ ከ400 በላይ የትግራይ ተወላጆች ወደ ከተማዋ እንደሚገቡ የራያ ቆቦ ወረዳ ፖሊስ ጽህፈት ቤት ማስታወቁ ይታወሳል። የትግራይ ተወላጆች ወደ ራያ ቆቦ የሚገቡት በዋጃ በኩል ሌሊትና ቀንን በጋሪና በእግር በመጓዝ ለመከላከያ ሰራዊት፣ ለፋኖና ለልዩ ኃይል እጃቸውን በመስጠት እንደሆነ የራያ ቆቦ ወረዳ ፖሊስ የሰው ኃይል አስተዳደር ኃላፊ ምክትል ኮማንደር አባት አለሙ ገልጸዋል። አስራ ሁለት ኢትዮጵያውያን በዛምቢያ ፍርድ ቤት ህገ ወጥ ስደተኞች ተብለው ቅጣት ተበየነባቸው። ህገ ወጥ ስደተኞች ተብለው በዛምቢያ መንግስት ቁጥጥር ስር የዋሉ 12 ኢትዮጵያውያን በዛምቢያ ፍርድ ቤት እያንዳንዳቸው 10,000 የዛምቢያን ከዋቻ እንዲከፍሉ ተበይኖባቸዋል። ከ15 ቀናት በፊት በአንዲት የዛምቢያ ግዛት ውስጥ የተያዙት እነዚህ ኢትዮጵያውያን ስደተኞች ወደ አገሪቱ ውስጥ እንደገቡ በቀጥታ ወደ ኢሚግሬሽን ቢሮ ሄደው ባለመመዝገባቸው ነው ወንጀለኛ ተብለው የፍርድ ውሳኔ የተላለፈባቸው። በኢትዮጵያ ወደ 32,000 ብር የሚሆነውን ይህንን መጠን መክፈል ካልቻሉ እስከ 9 ወር እንዲታሰሩ መወሰኑን ሉካሳ ታይምስ ዘግቧል። በአገሪቱ ከ12 ዓመት በፊት የተደነገገ የኢሚግሬሽንና ዲፖርቴሽን አዋጅን ተላልፈዋል ተብለው ክስ ቀርቦባቸው የነበሩ ኢትዮጵያውያኑ የቀረበባቸውን ውንጀላ በመከላከል መቃወም ባለመቻላቸው ጥፋተኛ ተብለው ውሳኔ ተላልፎባቸዋል። በኬንያ ፕሬዝዳንታዊ ምርጫ የአሁኑ ምክትል ፕሬዝዳንት ዊሊያም ሩቶ አሸነፉ። ባሳለፍነው ማክሰኞ በኬንያ በተካሄደው ፕሬዝዳንታዊ ምርጫ በአሁኑ ሰዓት ሀገሪቷን በምክትል ፕሬዝዳንትነት እያገለገሉ ያሉት ዊሊያም ሩቶ ማሸነፋቸው ተገልጿል። ዋነኛው ተፎካካሪ ዊሊያም ሩቶን ጨምሮ በምርጫው ለፕሬዝዳንትነት የተፎካከሩ እጩዎች ውጤት በሚነገርበት አዳራሽ ውስጥ የተገኙ ሲሆን የራኤላ ኦዲንጋ አለመገኘት እያነጋገረ ነው። በአሁኑ ወቅትም የራኤላ ኦዲንጋ ደጋፊዎች ሰውየው የታሉ እያሉ በማህበራዊ ሚዲያዎች ላይ እየጠየቁ ነው። በውጤት ማሳወቂያው ስፍራ ምክትል ፕሬዝዳንት ዊሊያም ሩቶ ከእናታቸው ጋር መገኘታቸውን የቴሌቪዥን ጣቢያዎች አሳውቀዋል። የኦዲንጋ ጠባቂዎች እጩ ፕሬዝዳንቱ ከውጤት ማሳወቂያው ማዕከል ርቀው ነው ያሉት ብለዋል። ቢሆንም ግን ውጤቱን ለማሳወቅ የተወዳዳሪዎች መገኘት የግድ አይደለም። ራይላ ኦዲንጋ በተወዳደሩባቸው ባለፉት 4 የምርጫ ውድድሮችም የውጤት ማሳወቂያ ስነስርዓት ላይ ተገኝተው እንደማያውቁ ተዘግቧል።
የሶማሊያ ጦር ባካሄደው የጸረ ሽብር ዘመቻ ከ14 በላይ የታጣቂ ቡድን አባላትን መግደሉን አስታወቀ። የጎረቤት ሶማሊያ ብሔራዊ ጦር በሂራን ክልል እያካሄደ ባለው የጸረ ሽብር ዘመቻ ትላንት በመሐስ አውራጃ መሐመድ ወልዬ ዋስጌን የተባለ የአልሸባብ ቡድን ቀንደኛ ሰውን ጨምሮ 14 ታጣቂዎችን መግደሉን፣ በተጨማሪም የተለያዩ የጦር መሳሪያዎች በጦሩ መያዛቸውንም የሶማሊያ ብሔራዊ ቴሌቪዥን ጣቢያ ዘግቧል። በተመሳሳይ አሜሪካ የአየር ላይ ጥቃት በመፈጸም የሽብር ቡድኑ ታጣቂዎችን መደበቂያ ማውደሟ ተገልጿል። አሜሪካ የአየር ድብደባ የፈጸመችው የጸረ ሽብርና ኦፕሬሽን እያካሄደ የሚገኘውን የሶማሊያ ብሔራዊ ጦር ለመደገፍ ነው ተብሏል። ከቀናት በፊት አሜሪካ በሶማሊያ መንግስት ጥያቄ መሰረት የአየር ላይ ጥቃት መፈጸም መጀመሯ መነገሩ አይዘነጋም። የቻይና ጦር በታይዋን ጉዳይ የሀገሪቱን ሉዓላዊነት ለማስከበር ለውጊያ ዝግጁ መሆኑን አስታወቀ። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከሁለት ሳምንት በፊት ታይዋንን መጎብኘታቸውን ተከትሎ ቻይና የታይዋንን የአየር ክልል በከፊል በመዝጋት ባደረገችው ልምምድ የአጭርና የቅርብ ርቀት ሚሳኤሎችን ከመተኮስ ጀምሮ የባህር ላይና ሌሎች የውጊያ ልምምድ አድርጋ እንደነበር አይዘነጋም። አሁን ደግሞ የአሜሪካ ሕግ አውጪዎች ለሁለት ቀናት የስራ ጉብኝት ታይዋን የገቡ ሲሆን ይህም የሁለቱን አገራት ፍጥጫ እንዲካረር አድርጎታል። በአሜሪካ የቻይና ኤምባሲ ቃል አቀባይ ጽህፈት ቤት የአሜሪካ የአሁኑ ድርጊት ከቻይና ጋር ያላትን ግንኙነት እንዲበላሽ የመፈለጓ ምልክት ነው ሲሉ፣ የቻይና ጦርም የቻይናን ሉዓላዊነት ለማስከበርና ሉዓላዊነቷ ሲጣዝም ብሎ መመልከት ስለሌለበት ለውጊያ ዝግጁ መሆኑን አስታውቋል። ይህ በእንዲህ እንዳለ የቻይና መንግስት ልዑክም ለሁለት ቀናት የስራ ጉብኝት በትናንትናው ዕለት ታይዋን መዲና ታይፔ የደረሰ ሲሆን ከታይዋን መሪዎች ጋር እንደሚመክርም ተገልጿል። ቻይና ታይዋን የግዛት የአንድ አካል ነች ብላ የምታምን ሲሆን፣ አሜሪካ ደግሞ ታይዋን ሉዓላዊ ሀገር ናት የሚል አቋም በመያዝ የጦር መሳሪያና ሌሎች ድጋፎችን በማድረግ ላይ ናት። ቻይና የአሜሪካ ሕግ አውጪ ምክር ቤት አባላት ታይዋን መጎብኘታቸውን ተከትሎ ዳግም በታይዋን አቅራቢያ ድጋሚ የጦር ልምምዷን ጀምራለች። የተከበራችሁ ውድ ተመልካቾቻችን፣ የዛሬ አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኝ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ አማራጫችን ለመከታተል አባይ ቲቪ ኒውስ የሚለውን የዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገነን በያላችሁበት መልካም ቀን። ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት፣ በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መቼ ይሆን እኔስ ሞልቶልኝ ማስተር ሴን ሰርቼ ህልሜን እውን የማደርገው? አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተርሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አድርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትህን አይቼው አላቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ። ግን አንድ ነገር ይቀራል። ለምንድን ነው የማታምኚ? ውሸታም፣ ቅሌታምና ከሃዲ ነሽ። አታውቂም። አባት ነኝ፣ አባት ነኝ። እንተዋወቅ። ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ።
በቤታቸው ተገለው ተገኝቷል። እርግጠኛ ነኝ ራሱ። ምንድነው መሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ሰጥ።